مسكانا مسكانا كبر لا ملاكا لا املاكا ለኢየሱስ ክርስቶስ ክብር ያለው ሰው ጣላት የተበተነው እሱ ሲመጣ ነው እስኪ አጠገባችሁ ያለው ሰው መልስ ነው መልስ ነው እንደ ጸጉሬ ቁጥር በሉት ጣላቶቼ በስተው አንተ ስትመጣ ተበተነ ወዮ እስኪ አንድ ሰው እንደገና የቆመ ሰው እንደገና ኢየሱስ በሉ የማልደት ነው ዛሬ ያላችሁ ማን ነው ኢየሱስ ማን ነው አሜን እስኪ አንድ ሰው ደስ ይያሉ አለኝ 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 ጌታ አለኝ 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 ኢየሱስ አለኝ አለኝ ጌታ አለኝ አለኝ ኢየሱስ ኢየሱስ አለ ጌታ አለ ያለህ ኢየሱስ ነው አሜን ያለሽ ኢየሱስ ነው አሜን አጠገባችሁ ያለው ሰው ያለህ ያለሽ ኢየሱስ ነው በሉት አሜን ምስጋና ያለው ሰው ብቻ ለኢየሱስ ወደ ላይ ጮቻችሁ ጆቻችሁ ሁላችሁ ካፋርቱ ጆቻችሁ ወደ ላይ ወደ ላይ አደሱ ሁሉ ሰው የተቀመጣችሁ ተነሱ አሁን مسكانا كبر مسكانا مسكانا كبر لا املاكا لا املاكا لا اكزيابي لا املاكا لا اكزيابي مسكانا سي مسكانا ሰላሙን ሰጥቶናል በጌታ በኢየሱስ
ሁሌ ደስ ይለናል ምድር በተናወ አንታቻለውን የመረጠን ጌታ በስሙ አይተወን ምድር በተናወ አንታቻለውን ምስጋና ምስጋና መልካም በዓል ይሁንላችሁ አንኖይንቲንግ ቲቪ